زفترت مصحف مراف 2 كقطر 8 جمرو يغزابيرن قال ابرنا نبالن بادس ترغوم نو ما نباو بتام غروم يونه ملكت كغزابير قال ان ملكتالن غزابير بزي قال مسرت اندمي ناغرن امنالو اندمي مكرن امنالوين انين مكرونيال بزي قال انين سرتونيال بزي قال نا بزي قال مسرت ايهن ملكت متسمو حلاچوم بزي قال اندمتتقمو رغطنيا نين اندزيلال እግዚአብሔር አምላክ በመስራቅ የኤደን ያትክልት ስፍራን አዘጋጀ ያበጀውንም ሰው በዚያ አኖረው እግዚአብሔር አምላክ ለአይን የሚያስደስት ለመብል መልካም የሆነውን ዛፍ ሁሉ ከምድር አበቀለ ባትክልቱ ቦታ መካከል የህይወት ዛፍ ነበረ እንዲሁ መልካምና ክፉን መለየት የሚያስችለው የዕውቀት ዛፍ ነበረ ቁጥር 10 ያትክልት ስፍራውን የሚያጠጣ ወንዝ ከኤደን ይፈስ ነበረ ከዚያም በአራት ተከፍሎ ይወጣ ነበር ይልና ስለ አራት ወንዞች 1 2 3 ይያለ ወደ ኤደን ገነት የሚፈሱ አራት ወንዞች ይተርክና ቁጥር 15 ላይ እንደዚህ ይላል እግዚአብሔር አምላክ ሰውን ወስዶ እንዲያለማት የተንከባከበ እንዲጠብቃት በኤደን ያትክልት ስፍራ አስቀመጠው እግዚአብሔርም ሰውን እንዲ በማለት አዘዘው ብሎ ቀጥሎ እግዚአብሔር ለሰው ወይም ለአዳም የሰጠውን ትእዛዝ እናነባለን ማለት ነው ይበቃኛል ይሄን ያልካነበብኩ የመልክቴርስ እንድትኖሩበት የሰጣችሁን ነገር ተጠብቁ በሚል ነው የማካፍለው ወይም ደግሞ መኖሪያችሁን ተጠብቁ ባጭሩ መኖሪያችሁን ተጠብቁ እንዳነበብኩላችሁ እንደምታውቁትም እግዚአብሔር ዘፍጥረ መጽሐፍ ምዕራፍ 1 ላይ ለተከታታይ 5 ቀናት የፈጠራቸውን ፍጥረቶች በጠቅላላ 6ኛ ቀን ለፈጠራው ሰው እንደሰጠው መጽሐፍ ይነግረናል የፈጠራውን ፍጥረት በሙሉ ደግሞ ሰው እንዲገዛ ወይም ደግሞ sultaan እንዲኖረው ገዢ እንዲሆን እግዚአብሔር ሰውን እንዳደረገው ይነግረንና ምዕራፍ 2 ቁጥር 8 ላይ ግን እግዚአብሔር በመስራቅ የኤደን ገነት ወይም ደግሞ ስፍራን አዘጋጅቶ የፈጠራው ሰው በዚያ እንዲኖር አዳምን በዚያ እንዳስቀመጠው ከዛም በኋላ ደግሞ ተዛዝ እንደሰጠው ታያላችሁ ምን የሚል ተዛዝ የሰጠውን ኤደን ገነትን ተንከባከብና ጠብቅ ብሎ ይሄንን የኤደን ገነት እንደሰጠው ነው ያነበብኩላችሁ ክብር ለእግዚአብሔር ይሁን እንግዲህ ኤደን ገነት እግዚአብሔር ለአዳምና ለሔዋን ያዘጋጀላቸው የመኖሪያ ቦታ ነው ቦታው ምን አይነት ነው ካላችሁኝ ያትክልት ስፍራ ነው ግን ያትክልት ስፍራ ሁሉ ግን ኤደን ገነት ነው ማለት ግን አይደለም ኤደን ገነት ማለት ወይም ኤደን የሚለው የስሙን ትርጉም ሄዳችሁ በደንብ ካነበባችሁ ኤደን ማለት የእግዚአብሔር የመገኘት ወይም የሐልወቱ ቦታ ማለት ነው ወይም እግዚአብሔር የሚገኝበት ቦታ ማለት ነው ስለዚህ እግዚአብሔር የሰው ልጅ እንዲኖር ያስቀመጠው እሱ በሚገኝበት ወይም የሱ ሐልወት ባለበት ቦታ ላይ ነው እንደውም ለምላሜው የመጣው ሁሉ የዚህ ቦታ ለምላሜ የመጣው ሁሉ ከእግዚአብሔር ሐልወት የተነሳ ያለመለመው የእግዚአብሔር መገኘት ስለዚህ እግዚአብሔር እንዲኖር ለሰው ልጅ ያስቀመጠለት ቦታ እንግዲህ የሰው ልጅ በእግዚአብሔር ዘንድ ምን ያህል ቦታ እንዳለው መጽሐፍ ቅዱሳችሁን ስታነቡ ታነባላችሁ የትኛውን ፍጥረት በእግዚአብሔር አምሳል በእግዚአብሔር መልክ አልተፈጠረ የሰው ልጅ ብቻ ነው በእግዚአብሔር አምሳልና በእግዚአብሔር መልክ የተፈጠረው የሰው ልጅ ብቻ ነው የእግዚአብሔርን ስትንፋስ እፍ ብሎበት ያው ነፍስ እንዲኖረው የተደረገው የእግዚአብሔር መንፈስ የተካፈለው ሰው ነው በእግዚአብሔር መልክና በእግዚአብሔር አምሳል የተፈጠረው ሰው ነው መቼም ሰው ለእግዚአብሔር ምን ያህል ቦታ እንዳለው ታያላችሁ ኢቭን ዘፍጥረትን እንኳን አንብባችሁ ሰው ምን ያህል በእግዚአብሔር ዘንድ ያለውን ቦታ በደንብ ታውቃላችሁ ይሄ እግዚአብሔር ከፍ ያለ ቦታ የሰጠው መልኩንና አምሳያውን ያካፈለውን ሰው እግዚአብሔር እንዲኖርበት የሰጠው ቦታ ደግሞ ኤደን ገነት ይባላል መኖሪያውን የሰጠው ከማንነቱ ተነስተው ነው የፈጠረው ወይም ደግሞ የሰው ልጅ በእግዚአብሔር ዘንድ ያለውን የማንነት ቦታ ወይም ደግሞ ከፍታ እግዚአብሔር ለሰው ልጅ ያንን ከፍታ ያክል ነው መኖሪያውን ያደረገለት ለብቻው ነው ወስዶ በመስራቅ ኤደን ገነትን ሰርቶ መገኘቱን እዛ አድርጎ በዚያ ቦታ እንዲኖር እግዚአብሔር የሰጠ ግን ይሄንን የመሰለ ቦታ እግዚአብሔር ለአዳምና ለሔዋን ሲሰጣቸው ሁለት ግን ተዛዞች ሰጥቷቸዋል ምን አንደኛ የሰጣውን ኤደን ገነት ጠብቅ ሁለተኛ የሰጣውን ኤደን ገነት ተንከባከብ
ምክንያቱም ያልተንከባከብከው ነገር ለመበላሸት ቅርብ ነው ያልጠበቅከው ነገር ደግሞ ለመወሰድም ቅርብ ነው የሚወስድ ነገር ስላለ የሚያበላሽ ነገር ስላለ ነው እግዚአብሔር አስቀድሞ ኤደን ገነታቸውን እንዲጠብቁ የነገራቸው ለአዳምና ለሔዋን እንዲንከባከቡና እንዲጠብቁ እግዚአብሔር የሰጣቸው ትእዛዝ ለምንድን ነው ካላችሁኝ ምዕራፍ 3 ላይ ወደ ኤደን ገነታቸው የሚመጣ ምን አለ እባብ አለ እባብ ይመጣል እባቡ ደግሞ ዓላማ አርጎ የሚመጣው ምንድን ነው ካላችሁኝ ዘፍጥረት መጽሐፍ ምዕራፍ 3ንም ታሪኩን በደንብ እንደምታቁት ያደረገው ነገር ምንድን ነው ከኤደን ገነታቸው እንዲወጡ እንዲባረሩ ነው ያደረጋቸው ምክንያቱም የተሰጣቸው መኖሪያ ቀላል አይደለም እግዚአብሔር መገኘቱ ያለበትን መኖሪያ ነው ለአዳምና ለሔዋን ያሰጣቸው ኤደን ገነት ዝም ብሎ አትክልት ቦታ ብቻ እንዳትስሉት ኤደን ገነት አትክልት ብቻ ከሆነ 40 ምንጭም ኤደን ገነት ነው ማለት ነው አያችሁ ኤደን ገነትን ከሌሎች ቦታዎች ለየት የሚያደርገው ምንድነው ካላችሁ እግዚአብሔር መገኘቱን ያደረገው እዛ ቦታ ላይ ነው ለዚህ ነው ብዙ ጊዜ መጽሐፉን ካነበባችሁ እግዚአብሔር አዳምና ሔዋንን ለማውራት ወደ ኤደን ገነት መካከል ነው የሚመጣው እዛ ነው እግዚአብሔር የሚያገኙት እዛ ነው መገኘቱ ያለው እዛ ነው ሐልወቱ ያለው እዛ ነው መኖሪያውን ያደረገው እግዚአብሔር እንዲኖር ያደረገው የሰው ልጅ በመገኘቱ መካከል ነው ይሄንን የመሰለ ፕሪቪሌጅ ይሄንን የመሰለ ሪሶርስ ይሄንን የመሰለ ቦታ እንዳያጡት ነው እግዚአብሔር አስቀድሞ እንዲጠብቁና እንዲንከባከቡ ትእዛዝ የሰጣቸው ወዳጆቼ አንድ ነገር አሁን እንደው እንድታሰላሰሉልኝ ፈልጋለሁ እግዚአብሔር ከኔ ጋር አለ ስትሉ እግዚአብሔር ከኔ ጋር ነው ስትሉ እግዚአብሔር ከናንተ ጋር የመኖሩ ማረጋገጫ ምንድነው? ወይም ደግሞ እግዚአብሔር ከናንተ ጋር በምኑ ነው የሚኖረው? አይኖ እግዚአብሔር በመንፈሱ በእኛ ውስጥ እንዳለ አቃለው ግን ከእግዚአብሔር የተቀበልነው የእግዚአብሔር አብሮነት ማረጋገጫ ይሆኑ ብዙ ኤደን ገነቶች እጃችን ላይ እንዳሉ ግን አስባችሁ ታቃላችሁ? ማለት እግዚአብሔር ከኔ ጋር እንዳለ ማረጋግጥበት የእግዚአብሔርን ህልውና ምን ለማመድበት እግዚአብሔር አብሮነቱን የእግዚአብሔርን ህያውነት የእግዚአብሔርን ሁሉን ቻይነት የእግዚአብሔርን አብሮነት የማቀበት ኤደን ገነት ዛሬም እግዚአብሔር በጌታ በኢየሱስ ክርስቶስ ያመኑ አማኞች እንዲኖሩባቸው የሰጣቸው ኤደን ገነቶች ዛሬም በጆቻችን ላይ አሉ። ብዙ ሰው ኤደን ገነት የሚገባ የሚመስለው ከሞተ በኋላ ነው። ከሞትኩ በኋላ ኤደን ገነት ይዳሉ ብሎ ያስባል። ኤደን ገነት ደግሞ በሰውየው አይምሮስ የተሳለው ኤደን ገነት ደግሞ በጣም ነው የሚያስቃችሁ። አይ ቲንክ ደግሞ ድሮም ሰንደይ ስኩልም ሲያስተምሩን እንደዛ ስላስተማሩን ይመስለኛል። በቃ ዝም ብለን ይሄድን ሙዝ እንደዚህ ቅጥፍ ያረግን መንበላበት ማንጎ ምናምን ያለበት እዚህ ጋር አቮካዶ ያለበት ደግሞ ከዛ ደግሞ ወጣ ስንል ደግሞ መሬቱ ወርቅ ነው። አንዳንድ ደግሞ አየን ብሎ ያሉንም ሰዎች ደግሞ የነገሩን መሰረት እንደዚህ ስንል ደግሞ ይሁን ዳይመንድ አለ ያላችሁ ሄቨን ፕሌስ አይደለም ሄቨን መገኘት ነው ያላችሁ መንግስተ ሰማይን መንግስተ ሰማይ ያደረገው በራሱ እግዚአብሔር በሙላት የሚገኝበት ቦታ ስለሆነ እንጂ መንግስተ ሰማይ ያትክልት ቦታ ነው ብለ እግዚአብሔር ከሌለበት እመነኝ ሲሆን ምክንያቱም መንግስተ ሰማይን ሲጀምር መንግስተ ሰማይ ያደረገው ኤደን ገነትን ኤደን ገነት ያደረገው የእግዚአብሔር በሙላት ያለበት የሐልወቱ ቦታ ስለሆነ እኛ ለምንድን ነው ቆይ ወደሱ መሄድ ምንናፍቀው ለምን ነው ምንናፍቀው ጳውሎስ ለምን ነው ፊልጵስዩስ ላይ ናፍቃለሁ ያለው በሙላት እሱን ማየት ስለሚፈልግ ስለሚናፍቀው አሁን በድንግዝግዝ ነው የሚያየው አሁን እዚህ ምድር ላይ በኃጢአትና በሰይጣን የተበላሸ ምድር ላይ ነው እየኖርን ያለነው የእግዚአብሔር የሙላቱ መገለጥ የለም እዛ ግን ለየት የሚያደርገው ምንድነው ካላችሁኝ እዛማ እግዚአብሔር በሙላት የሚገኝበት እግዚአብሔር ኃጢአት የሌለበት ሰይጣን የሌለበት ምንም በእኛና በእግዚአብሔር መካከል ያለው ንብረት የሚያበላሽ ነገር የሌለበት ቦታ ስለሆነ ነው ያንንም ቦታ ለየት የሚያደርገው እንጂ እግዚአብሔር ሲኦል ቢወርድ ሲኦል መንግስተ ሰማይ ነው የሚሆነው የእግዚአብሔር መገኘት ነው መንግስተ ሰማይን መንግስተ ሰማይ ኤደን ገነትን ኤደን ገነት የሚያደርገው ከሱ ጋር የመኖር መኖራችን ነው ለኛ ኤደን ገነታችን በአዲስ ኪዳን በጌታ በኢየሱስ ክርስቶስ አማካኝነት እግዚአብሔር ከኛ ጋር ሆናለው አለ ማለት እኔ ከናንተ ጋር ሆናለው አለ እስከምን እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ ከናንተ ጋር ነኝ አለ
አሁን በሙላት ያለውን የመንግስተ ሰማይ ኑሮ ዛሬ በዚህ በትንሽ በድንግዝግዝዮት እንኳን እንድንለማመደው እግዚአብሔር ኤደን ገነትን እላይ ሰቅሎት አይደለም የሚጠብቀን ዛሬም ከእግዚአብሔር የተቀበልናቸው ነገሮች በሙሉ ኤደን ገነቶቻችን ናቸው። የእግዚአብሔር ማንነት የእግዚአብሔር ህያውነት የእግዚአብሔር ሁሉን ቻይነት የሚገለጥበት ምንም ነገር እርሱ ለኔም ላንተም ላንቺም ኤደን ገነት ነው። ለምን እንድንኖርበት የሰጠን ነገር ስለሆነ እግዚአብሔር እንድትኖርበት የሰጣችሁን ምንም ነገር እርሱ ማንነቱ ህልውናው አብሮ በዛ ውስጥ አለ። በላችሁ ከእግዚአብሔር የተቀበላችሁ ትዳር ለምሳሌ ትዳር አንድ ሰው በትዳር ዓለሙን ውስጥ ቢኖር ከእግዚአብሔር የተቀበላችሁ ትዳር ከሆነ የእግዚአብሔር የመኖሩ ማረጋገጫ ወይም ደግሞ እኔ እንድኖርበት የሰጠኝ ትዳር የእግዚአብሔር የህያውነቱ ማረጋገጫ ቦታ ነው። ስለዚህ ትዳር ለኔ የደንገነቴ ነው። እግዚአብሔር የሰጣችሁ ስራሱ የደንገነታችሁ ነው ለታቃላችሁ። እግዚአብሔር የሰጣችሁ እንድትማሩ የሰጠ የከፈተላችሁ የትምህርት ድል እሱ የደንገነታችሁ እንደሆነ ታቃላችሁ። ከእግዚአብሔር የተቀበላችኋቸው እንደሆነ ታቃላችሁ። ከእግዚአብሔር የተቀበላችሁት እርሱ እንድትኖሩበት እግዚአብሔር የሰጣችሁ ነገር እርሱ እግዚአብሔር ህልውናው ያለበት መገኘቱ ያለበት ህያውነቱ ያለበት ሰዎች በዛ ውስጥ ህያውነቱን የሚለማመዱበት ቦታ እንደሆነ ስንቶቻችን አስተውለን እናቃለን። የትምኑር አላለውም አዳምን ፈጥሮ የሱ ህልውና ያለበት መገኘቱ ያለበት ቦታ ላይ ነው እንዲኖር በመስራቅ ኤደን ገነትን አርጎ በዚህ ትኖራለህ ያለው። ግን እንድትኖር የሰጠውን ነገር ግን ልትጠብቀውና ልትንከባከበው ይገባል። ለምን? እባቡ ይመጣል፣ የሚያበላሸው ነገር ይመጣል፣ የተሰጠህን ነገር የሚሰርቅ ነገር ይመጣል። ብዙዎቻችን ስላልተቀበልን አይደለም በተቀበልናቸው ነገሮች ደስተኛ የሆንን ያለውን ነው። ማለት ብዙ ነገር ከእግዚአብሔር ተቀብያለሁ ካላችሁ ያ እንድትኖሩበት የተቀበላችሁት ነገር እርሱ ኤደን ገነታችሁ ነው መልእክቴ። ትዳሬን ከእግዚአብሔር ተቀብያለሁ ካላችሁ እሱ ኤደን ገነታችሁ ነው። ልጆችን ከእግዚአብሔር ተቀብያለሁ ካላችሁ እሱ ኤደን ገነታችሁ ነው። ይህንን ትምህርት እግዚአብሔር ነው ይህንን ትምህርት ድል የሰጠኝ እግዚአብሔር ነው ካላችሁ እሱ ኤደን ገነታችሁ ነው። እንድትኖሩበት ነው የሰጣችሁ። በዛ ውስጥ ነው ህልውናው፣ በዛ ውስጥ ነው ህያውነቱ ያለው፣ በዛ ውስጥ ነው ማንነት ሆ ያለ። ክብር ለእግዚአብሔር ይሁን። ለምንድን ነው ታዲያ ሰይጣን እየመጣ የሚዞራችሁ? እሱ ሌባው ነው መጽሐፍ ሲናገር ሊሰርቅ ሊያርድና ሊያጠፋ ነው ለሌላ ለምንም አይመጣም ይላል። ኦኬ እሱ ወደ እናንተ ህይወት ሲመጣ ሊሰርቅ ከሆነ ምንድነው የሚሰርቀው ነው ጥያቄው። ሊያጠፋ ከሆነ ምንድነው የሚያጠፋው ነው ጥያቄው። ምንድነው አላማው ወደ እናንተ ሲመጣ? ሌባ እኮ ሊሰርቅ የሚመጣበት ቤት በመጀመሪያ አጥንቶ ነው የሚመጣው። የሚሰረቅ ነገር አለ ወይ ብሎ ነው የሚመጣው። የሚሰረቅ ነገር በሌለበት ቦታ ሲጀምር ሌባ ምን ይሰራል? እየተከበባችሁ ከሆነ የሆነ የጨለማውን ፕሬዘንስ በሆነ ህይወታችሁ ዙሪያ እየከበባችሁ እንዳለ ከተሰማችሁ ሊወስድባችሁ ነው የመጣው። ተቀብላችሁታል፣ እንድትኖሩበት ነው እግዚአብሔር የሰጣችሁ። አያችሁ በሰማይ ያለውን ሙላት በምድር እንድትለማመዱት ነው እግዚአብሔር የሰጣችሁ። ቆይቷል ስራ ዓለም ላይ ያለው ሳሚ ተስፋ ሚካኤል ዘማሪው የሱ አባት አቶ ተስፋ ሚካኤል ማለት ነው። አንድ ጊዜ ምን አሉኝ ስራ ዓለም ላይ ተገናኝተን ነው ኤደን ገነትን ማየት ተፈልጋለ አሉኝ። እኔ ደግሞ ያኔ መንፈሳዊ መረዳቴ ብዙ አይደለም። ኤደን ገነት የሚመስለኝ እንደማን እንደ ብዙዎቻችን የአትክልት ቦታ ነው የሚመስለኝ። በቃ የሙዝ ብርቱካን ምናምን አቮካዶ ያለበት ቦታ ነው የሚመስለኝ። እና ኤደን ገነትን ማየት ትፈልጋለህ አሉኝ። እንዴ አዎ አልኳቸው። እኛ ቤት ነው አሉኝ። እኛ ቤት ነው፣ እኛ ቤት ኤደን ገነትን ነው የምንኖረው አሉ። እኛ ቤት የምንኖር አያችሁ፣ የሰማዩን በሰማይ የምኖረውን የምናፍቀውን ህይወት አሁን መኖር ጀምሬያለሁ። አሁን ለዚህ ነው መጽሐፍ ሲናገር የዘላለም ህይወት ከሞት በኋላ የሚጀምር ነገር ሳይሆን የዘላለም ህይወት አላችሁ ነው የሚለው። መቼ? አዎ በዚህ ህይወት የዘላለም ህይወት አላችሁ። ወልድ ያለው ህይወት አለው ይላል። አለው ማለት አለው ነው፣ ይዛችሁታል ማለት ነው። እስቲ አሜን። ግድ የላችሁ መንግሥተ ሰማይ የምትኖሩትን ኑሮ አሁን እየተለማመዳችሁት ነው ያላችሁት።
بزي بزي قد يكالي اللي قاربت عمنا متبابرو عند مزمور الله تعالى الجنة قبتشالو ميل جنة قبتشالو أزيهو مدرلاي ألتبكم جنا أسكيهد سمايلاي أسكيهد سمايلاي جنة يسوس أي أسوك حالة يسو عبرونت يالبت نقر هلو لنين ألانت أماني جنة تجن أسي كنيكا شوكا بلونا بغنة مكاكا للوت بل أمينو لزينو لباو ميمتون نانتايي لزينو يمتا ميكاباتشو لزينو يولي كونا نجر جربا يج ألماو presence اندالا كتردا أمانين يانن نجر ليوس دبنو يمتا ليوس دبنو እግዚአብሔር ሰጥቶኛል ይሄንን ነገር ከእግዚአብሔር ነው ተቀበልኩት እግዚአብሔር ይሄንን ነገር እንድኖርበት ሰጥቶኛል እምትለው ስራ እንኳን ይሁን ለምን ስራ ይሁን ትምርት ይሁን አገልግሎት ይሁን ትዳር ይሁን ልጆች ይሁን ጓደኞች ይበላጭ whatever እግዚአብሔር እንድትደሰትበት እንድትኖርበት የሰጠ እርሱ የደንገነት ነው አመኔ በደንገነት መካከለው የኖርክ ያለው እንደዚህ ማሰብ ስላልጀመርነው ብዙ ጊዜ ያማረረ ምን ኖሮ እግዚአብሔር እንድኖርበት የሰጠኝ እሱ የደንገነቴ ነው የሱ መገኘት አለበት የሱ ህልውና አለበት የሱን ሁሉን ቻይነት የማይበት ቦታ ነው ይሄ የእግዚአብሔርን አብሮነት በስራ ያያለው የእግዚአብሔርን አብሮነት በትምርት ያያለው የእግዚአብሔርን አብሮነት በትዳር ያያለው የእግዚአብሔርን አብሮነት የማይበት ነው አገልግሎት ካልክ እግዚአብሔር አብሮ ያለበት ቦታ እርሱ ኤደን ገነት ይባላል በኤደን ገነታችሁ መካከል ነው የኖራችሁ ያላችሁ በሰማይ የምትኖሩት ኑሮ አሁን ኤክስፒሪየንስ ያረጋችሁት እንጂ ሰማይ ገብተ ግብት ስትል ሰርፕራይዝ የምትሆንበት ምንም ነገር ያለ አይመስልኝ ምን ያላ እኔ አላቀምና ሰማይ ገብተን ማለት በምን ለምን ሰማይን ሰማይ ያደረገው የሱ ህልውናና አብርሆት ከሆነ የሱ አብርሆት ያለበት የሱ ፈቃድ ያለበት የሱ እኔ ካንተ ጋር ነኝ እንብለው ያለበት እርሱ ቦታ ለኔ ዛሬም በምኖሮ በዚህ ምድር ድሮ የደንገነቴ ነው አጠገባቻለሁ ሰው በየደንገነቴ መካከል ነው የኖርኩ ያለሁት ብሉት ይሆነ ቴሪቶሪ አለኝ ታካለን እዚህ አንዳንዴ መንፈሳዊ አይኖቼ ሲከ ይሆነ ቴሪቶሪ አለ يونا مالاسنا كوتيري تيري على يونا اكزيابير نور باتي على مغنية توكا للونة كانتا غارنو على يسوس جيتان اغل قلوتي لاني رنگن نتين ساووش اكزيابير نابرو نتمي باتنو يني اغل قلوت اكزيابير كزي سوغار عالي ميلوت نو يني اغل قلوت باني اغل قلوت مكاكل اكزيابير اللون نو على يكزيابير عبرو نت على يكزيابير نهلون شاين نت عيبت على አይበታለሁ ታዲያ እግዚአብሔር ሁሉን ቻይ ነው በመንድ ነው መታውቁት ታገረ እግዚአብሔር ሁሉን ቻይ ነው በህይወቴ ስትሉ በመን አያችሁ በመን በኩል የእግዚአብሔርን ሁሉን ቻይነት ወይ በተዳረ በኩል ካላየ ወይ በሥራ በኩል ካላየ ወይ ባያገልግሎት በኩል በምትኖርበት ነገር በኩል የእግዚአብሔርን ሁሉን ቻይነት አብሮነት ማንነት ህልውናውን ማታይበት ከሆነ ታዲያ የእግዚአብሔርን ሁሉን ቻይነት በመን ነው ያያየ ያለው በምን እየተለማመርክ ያለው አንተ እኔ አላቀልህ እኔ ግን የእግዚአብሔርን አብሮነት የእግዚአብሔርን ሁሉን ቻይነት የእግዚአብሔር ማንነት የማይበት እግዚአብሔር የሰጠኝ የረንገነታል ሰይጣን ሁልጊዜ የሚከታተለው የረንገነታችሁ ነው ሊቀማችሁ ነው ሊወስድባችሁ ሌባው ይመጣል እባቡ ይመጣል ወደ የረንገነቶቻችሁ ይመጣል ሲመጣ ደሞ ሊሰርቅ ነው የሚመጣው ሲመጣ ደሞ ሊያጠፋ ነው የሚመጣው ሊያጠፋ ነው የሚመጣው አያችሁ ያልጠበቃችሁት ነገር ያልተንከባከባችሁት ነገር በስርዓት ያላዛችሁት ነገር የኛ ሀገር ሰው እንደሚለው በእጅ ያዙት ወርቅ እንደ መዳብ ይቆጠራልን በእጃችሁ ያለውን ወርቅ በእጃችሁ እግዚአብሔር እንድትኖሩበት የሰጣችሁን መኖሪያ እርሱን በትክክል መንከባከብ በትክክል መጠበቅ ያልቻላችሁ ጊዜ እመኑኝ ለሰይጣን አሳልፋችሁ ሰጥታላችሁ ይወስድባችሁ እንጂ ሰይጣን እናንተ ቤት መጥቶ የሚወስደው ገንዘብ የለም አንዳንድ ጊዜ
يسلابي منفس نلالن أني أنا ما يجابني يسلابي منفس برجت بزوج منفس وش يجابوني بدهيني أورامو بتأمل أني كومبليكيترنو يسلابي منفس سلبة بيني جنزة بين سلبة بيني وأنا نجارين سلبة بيني متلوت نجار ماله بونا دي لنجار أشون سيدان جنزة ما تو كان نانت جنزة بيموس دي مسرات شو أتو سيدان ماله ثاقا لارن لجيتام بتتهونا بتمت أورسو عند ميساتا لجيتا كلستالو أرا ليسوس أني ساتالو إيه ولينينو لست عندهم كداتشو كداتشي ساتاتشو الله بزو سيدان ورن نانتا ميمتاو عندنا غرفة لغوري متا كاكزيابير يتاك أبلاتشوت اندتنو روبت يتساتاتشو ارسون لبتنو ليسرق لياتفا يمتال بزو سوب مشاودو زيلاي لازينو ادن جنتن سارتو منور يارغو لادام سيساتو انني نولت سازو سيساتو اندنيا تطبق ولتنيا تنكباكب يال تنكباكب كو نغر يال طبق كو نغر يوسدر ايساو تزيلاچو بكورنا مياكل privilege تسطو بكور ايساو جن بكورناون منالات يلال اقاللات بكورنا يلمن يناتال بكورنا قلال نغر ادل privilege يونهبت نغر يا اباتون بركه تميقبلبت منغد جن مسروت بمتاغل نغر قيرات اقاللات يلال مصحف كذا بوارا منم يالال قسو بيلمن لياغنيال شال اجاچو ليالو نغر انداتاقاللو نانتا እንዳታቃልሉ አንዳንዴ እናንተ እጅ ያለው ነገር ስንት ሰው እንደሚመኘው አንቺ የምትሰሪውን ስራ ስንት ሰው እንደሚመኝ አንተ የምትማረውን ትምህርት ስንት ሰው አንተ የምታገለግለውን አገልግሎት ስንት ሰው እንደሚመኝ አንተ ታማረርበታል አይደል እንደሱ አባረገኝ ብሎ የሚጸልይ ሰው እንዳለ ታውቃለህ እንደ ኤሳው የተሰጣችሁን ነገር አታቃልሉ እግዚአብሔር እንድትኖሩበት የሰጣችሁ መኖሪያ እንዳታቃልሉ እንዴ ቀለባችሁ እጃችሁ ላይ ወርቅ የሆነው ነገር መዳባርጋችሁ እንዳትሰሩ አገልግሎታችሁ እንዳትጠቃልሉ እግዚአብሔር የሰጣችሁን ስራ እንዳትጠቃልሉ ብዙ ሰው የሚወሰደበት ሲያቃልላት ድሮ ድሮ ትልልቆች ምን ያረጉናልኛ እንግዳኛ ቤት ሲመጣ ዘመድና ሲመጣና 10 ብር ይሰጣናል 10 ብር ያኔ ትልቅ ነው ብዙ ነገር ይገዛል ከዛ ምን ያረጉና ተቀ 5 ሳንቲም ይዙና እሱ ቆመ ምንም አይሰራም ይላል ይሄኛው ድውልውሉ ማስተካ ይገዛል እህ የሚመጣጣውን ካረቤላ የሚገዛው ይሄ ነው ብሎ ያሳምኑናል ከዛስ ውይ እጭ 5 ይሄ 10 ብር ለምን ይሄ ነው እንላለን አየ 5 ሳንቲም አንሰጣው 10 ብሩን ይቀበሉናል የነቃንቀን ነው ኡ ምን ነው 10 ብር ምን መግዛት እንደሚችል የነቃንቀን እንዴት እንደምናለክስ ሰይጣን እንደዚህ ነው የሚያደርገ እጅ ላይ ያለው ነገር ቀለል ቀለል አገልግሎትን ቀለል ስራን ቀለል ደሞ የሥራ ነው ይላል ደሞ እንት ነው አንተም ደግሞ ተሰማና ሊወስድብ ነው ሊሄድ ነው አየ ምስሮት ከመጣ ሊሄድ ነው አጣቀሉት ብዙ ሰው በእንደዚህ አይነት ነገር አንዳንዱ ደግሞ ሰነፍ ነው ስንፍናው ነው የሚያስቀመው በትክክል አይጠብቅም የተሰጠው ነገር እንደ ተጋደመ ሁሌ ስንፍና ከባድ ነው እናንተ ሰነፍ ሰው ያስበላል የተሰጠው ነገር ያስበላል ላለ መጠበቅ ባልና ሚስት አንቺው ጋር ሲባባሉ ሌባ እንደገባው ማለት ነው ታኝተዋል አሉ ባል ዘጋሹ በሩን አለ አልዘጋው ማን ታልዘጋ ምን ደረጃ አልዘጋው ተነሽና ዝጊው በእናተም ወቆኛል ራስ ተነስና ዝጋው ዝጊው ዝጋው ሲባባሉ ሳይዘጉተኝ አይ መጠበቅ ያለብን ነገር ነክ ተጠብቅ አትስነፍ አጠገባቸው አለ ሰው አትስነፍ በሉት ሌባው ይመጣል በሉት ሊሰርቅ ነው የሚመጣው በሉት ሊወስድብ ነው እጅ ላይ ያለው ነገር ወርቅ ነው በሉት ኤደን ገነት ነው በሉት
هقول جيوش زي الله شو هقول جلوت هاتشون تبكو لك تاتشون تبكو دمو تشي هقول جلوت نات خالك ليوس دبنو تبكو نكونا يال تبك هاتشون نعري وصدر يال تن كبا كبا هاتشون نعري تفر عندنا نورمو مياسوس دبنا ماني تانو أبيت عندنا زو بوم بيفانا دمائتا ما ينسى سؤال Anda nuku guna kos kos sih lah, lewa amat tay lah, lewa ni negeri ini juga. Anda nuku bom bebi mana tu? Anda nuku Kristen itu tanjut tuan? Exiabe lepas tu negeri tanjut tuan? Si zaraf mana? Si wasir mana? Betul baru si karno mina ko? Si air kaira wala, cina wasir out? Wajo wajo ini. Mini saral wajo wajo kata wasir awal. Macam mana nunci memangkat? غنا بيت سينكو اكوا غنا يونا نغير لا دي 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 سيلب نو نجي ورياو ويكم هون اتتنيو اتسنفو اجاچو لالو نغير اتتقالو انني نغروچ اغزيا اغزيابير يسطاچون ايدنغنت منورياچون اغزيابير هلونا يغزيابير فقاد يغزيابير ماننت هلون چاينت ياللبتن نغير اندي وسدباچو يادرغ انده كيدرمو اندي ساو مالقس بتنفارقو ما يمتا نغير ال هدول ايش اكو عليك اسهل اول وندمين قال قدل قال بكورنا كيتي متال اقال لي سطاو نغر منو بسنفنا يسو سركون نغر منو بتصلي بزيت اتاسملسو اتاسملسو يتنيوم نبي قال بيوطا با يملسو يا اناندو بشتا اكو ايليم اندو اناندو بشتا اكو بيلي لمداري تفلغال ايليم مسكل كل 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 بلوتر من دونه شجره يتسات تاون نكراي تبكم بزوساو إخزيابير منور يا ستوتر بمجر إخزيابير هناتي إنه عند بلا هولت بلا شو كقط تراشو متنور بتن نكرا على سات تاشو ستوتشوا مدرسة يا ستوتشوا بزوسون دزانة يا أميونو سلزي يتسات تاشون تبكو يبقى ليل عندي كمر لا شو كفر لقاشو يتسات تاشون تبكو مزاف كروس لالله من إلا ثالي لا يجمر إلا ثالي لالله ماله تكن بزول لالله يجمر إلا ثالي نعم سلاج أمس مغليت يتساتو سو أمس تاترف يتساتون تتكمل بيت يتساتون تبقى سلزي جيتاو سي متى كاند لالله وسدو أمس تلالله يجمر إلا ثالي هيا شو بتك كلي زوال لنا ليه يجمر إلا ثالي عندو ما عندنا كذي يتساتنا نقدر بتك كلي متى بق ليه لاندي يجمر إلا رجال عندو ماس جمر يوم انقد بتككل لذينو بتكيتو يتامنا سونو ببزو مشوبو بزو كفلغاچو بتسطاچو تكيت نغر تامنو بتسطاچو تكيت نغر نورو بتسطاچو تكيت نغر نغدو بتسطاچو تكيت نغر تامان يوناچو يسو نغر طبقو يازركركاچو تن نغر مانم يفلغ ازركركاچو اتيازو منورياچو نوسو Be serious. Be serious. Baka say hewan na ganyat. Shawadat. Arala kaza wala baka kamat. Kedenga na tabarro. Tabarro. Atalalat. Kada mandal ko acho am santim jwalay nebaro na wasdu. يوانا نغر سانا اندي نغروات مالتنا حافوشت حاف اونت نغروات سلازي اندي زاعتارو يتساتاتشو نغر تبكو على بلزياغن بزو نغر يمسكا قلباتشو عال بزو نغر مكبلاتشو زيابير لتامناتشو نغر نميش امرو كتامناتشو چمر اللاتشو يازاتشو تن عيازايتو نميش امرو اگر گلو تن آیا از ایتون نی کبای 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 گیت آوی به مصر آگل آکی به میراب آکی دبوب آکی ایندو ساوز آفریقا آکی نیل یه تصدیق اگر گلو تو کوستاید آز رک رکو باتک کلای مات باتک کلای سر باتک کلای آگل کل خزاس گیت آوی وره چاینا آکی نیل گیت آن دزیلا آلکم آلکم نامی لکا عندي أزي ساتو يالتبقى كون نجار أزا يوم تلو كون ساتو تابلاش عندي ساتي تساتا نجار برم بتبقى أي يا يا نمي أمستي ساتا هل يا هل ستزار آه تشمرو لا تلا هلا تي ساتا هل
ያይሃል አየ ሁለቷ መታያነች አምስቷ መታያነች አረ ትንሽ ነው ጥቂት ነው አንድ ነው የሰጠኝ ነው አንዱ ምን አረጋዋለሁ ብለ አ በትክክል ሰዓት ይዘው ካጣበቀው ሲመጣ አላተረፍክም አልሰራበትም ነው ይወስድባል ላለው ነው የሚሰጠው ስለዚህ አገልግሎታችሁን ትምርታችሁን ስራችሁን ትዳራችሁን ልጆቻችሁን እግዚአብሔር የሰጣችሁን ህይወት ጤናችሁን ጠብቁ ጠብቁ ኃላፊነት የተሰጠው ለእናንተ ነው ጠብቁ ቢ ሲሪየስ ንቁ ሌባው ይመጣል ጫላው ሁሉ ግዜ አፍተር የሚመጣው ወደንገነታችሁ ያባላሽባችሁ ያዝረከረከባችሁ ይወስድባችሁ አገልግሎትን አቃላ ያዙ ግዜ ይወስድባል አገልግሎት ከተወሰደ በኋላ ነው ብዙ የሚነቀው ስለዚህ አታስነቁ ነክታችሁ ጠብቁ እጃችሁ ላይ ያለው ነገር አጣቃሉ አትጠኙ አትስነፉ ተሰጥቷችኋል እግዚአብሔር የሰጣችሁ ይበልጣል ከዚህ በኋላ ከሚሰጣችሁ የብዙ ሰው ጸሎት ስጠኝ ነው የሰጣሁስ ይላል የተሰጠንስ በትክክል ጠብቀሃል ወይ በትክክል አቺቭ አርጋሃል ወይ በትክክል ሰርተሃል ወይ አይ እግዚአብሔር ለስድስት ወር ሥራ ሰጥቶ ያያል ትታያል እንዴ እንኳን እግዚአብሔር አይደለም ምድራዊ እንኳን አሰሪዎቻችንን ቆያዩ ቆሮ ፕሮሞት የሚያደርጉት ውጤት ይያዩ እግዚአብሔር ውጤት ያያል አጣባበቀን ያያል ስለዚህ ጠብቁ ባካችሁ ጠብቁ ጌታ ይባረክ